የምርመራ ውጤቱ እንደሚያሳየው ከሆነ የእናትሽ የጤና ሁኔታ አሳሳቢ ደረጃ ላይ ደርሷል። ቶሎ ሕክምናውን የማይጀምሩ ከሆነ የሚፈጠረው ነገር ጥሩ አይመጣም። እሺ ዶክተር፣ በቻልኩት መጠን ለህክምና የሚያስፈልገውን ገንዘብ ለማግኘት እየሞከርኩ። አዎ፣ ግን ከምን ጊዜውም በላይ መፍጠን አለብሽ። አሁን ብዙ ጊዜ የለንም። እሺ ዶክተር። እና ደግሞ ለህክምና ወጪ ስፖንሰር መጠየቅ የምትፈልጊ ከሆነ የህክምና ቦርዱ እናት ስላለችበት ሁኔታ ሊጽፍልሽም ይችላል። እንደዛማ ከሆነ ደስ ይለኛል። ኬትም ብዬ ስፖንሰሩን እፈልጋለሁ። በቃ ነገ እናዘጋጅልሻለን። እሺ፣ በጣም አመሰግናለሁ ዶክተር። ቆይ አጠቃላይ ለሁለታችን ስንት ብር ማለት? ኧረ እባክህ ተወው፣ በጣም ብዙ ብር። ስንት አሉ? 800,000 ብር ለሁለታችን ነው? ኧረ ለአንድ ሰው ነው። 800,000 ብር ለአንድ ሰውማ በጣም ብዙ ነው። እሱ ነው አይደል እንዴ ነው የምለው። ቆይ እሺ፣ ሌላ አማራጭ የለንም? ሌላ አማራጭ በ150,000 ብር ሊቢያ ድረስ ትሄዱና እዛው የተገኘውን ስራ እየሰራችሁ በምታገኙት ብር ቀጣዩን ጉዞ መጀመር ነው አለኝ። እኔ እኮ አሪፍ ነው በጣም። እሱም አሪፍ ነበር፣ ግን አሁን እዛ መሄዱ አዛ ነው እኮ የሌለ። ለምን? በጣም ብዙ አጋሾች እኮ ናቸው ያሉት። ደግሞ እኛ እዛ በቆየን ቁጥር የመታገት እድላችንም ሰፊ ነው። እና ታዲያ ምንድን ነው የሚሻለን? የሚሻለውማ በቃ ደህና ዋላችሁ። ለሪልዬ እንዴት ነህ? ደህና። ቆይ አንቺ ግን እስካሁን የት ነበርሽ? ምን አገባ? ወንድምሽ አይደለሁ እንዴ? እንዴት ነው የማይገባኝ? እና ወንድሜ ሆንክ እንደሆነስ ሁሉን ነገር ላንተ መናገር አለብኝ? ኧረ ጥጋብ እንዴ! ቆይ ምን ሆነሽ ነው እንደዚህ የጠገብሽው? ወይ በእናትህ ደክሞኛል፣ አትጨቃጨቀኝ። ሳቅ አንተ ምን አለብህ? በላውና እንውጣ። ካለን ገንዘብ አንጻር ግን የሊቢያ ሀሳብ በጣም አሪፍ ነው። ግን እኮ ሪስክ አለው። ሁሉም ነገር እኮ ሪስክ አለው። ስለዚህ ሪስክ አለው ብለን መፍራት የለብንም። እና ታዲያ እሱን ሞክረው ነው የምትለው? አዎ፣ ሌላ አማራጭ የለንም። ቆይ ባለፈው ለፕሮሰሱ ይጠቅመናል ብለን ያስቀመጥነው ገንዘብ አለ አይደል? አዎ አለ። ስለዚህ ለሁለታችን በአጠቃላይ ምን ያህል ነው የሚያስፈልገው? ሁለት መቶ ሺ ኦማይጋድ እጅግ ብዙ ብር ነው። ይህን የሚያህል ብር በአንድ ጊዜ አንስቶ መስጠት በጣም ይከብዳል። ለማንኛውም ስልክሽን ጸሐፊ ጋር አስቀምጪው፣ አዲስ ነገር ካለ ይደወልልሻል። እሺ፣ አመሰግናለሁ። Thank you.
ዛሬ ደላላውን አውርቼዋለሁ። እና ምን አለ? ይኸውልህ ሙሉ ክፍያው እንደከፈለው ባንድ ወር ውስጥ ሙሉ ፕሮሰሱን ጨርስላችኋለሁ ብሏል። በጣም አሪፍ። ሌላስ ምን ማለት አለ? እዛ ከሄድን በኋላ አሰራ እንዴት እንደምናገኝ አልጠየቅኩም አልነገረ? እሱንም ምን እኔ መጨረስላችሁ ብሎኛል። ስለዚህ ከነገ ጀምሮ የሚያስፈልገውን ብር ለማሟላት በደንብ ተፍተፍ ማለት አለብን አይደል? እንዴ ገደለው ምን ሆነ ነው? በጣም አሪፍ። ዳዳዳ ወደ እንግሊዝ ሄሎ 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 ሜላት ታምራት ነኝ። አውቄያለሁ። እና እንዴት ነሽ? ደህና ነኝ። እና እንዴት ነሽ? ማለቴ የሚመችሽ ከሆነ ስለ ትላንትናው ጉዳይ እንድናወራ ብዬ ነበር። እሺ አሁን ቢሮ ልምጣ? አይ ኖ ቢሮ አይደለም። እሺ በቃ ግን የት ነው? አንድ ቦታ ነግሻለሁ፣ እዛ ትመጫለሽ። እሺ እሺ እንዴምልሽ እናትሽ እንዴት ናት? ምንም አትልም አሁን ደህና ነች። እስኪ ሁኔታዎችን አስተካክ አንድ ቀን አብረን ሄደን ቤት እናያታለን። እሺ በጣም ደስ ይለኛል። ሌላው ደግሞ የእናትሽ ሙሉ ወጪ ድርጅቱ ለማሳከም ተስማምቷል። ምን? በጣም ነው የማመሰግነው። በጣም ደስ ይላል። ግን የሁሉ የሚሆነው በአንድ ቅድመ ሁኔታ ስንስማማ ነው። ምንድን ነው እሱ? አንድ ምሽት አብረሽ እንድታሳልፍ እፈልጋለሁ። ምን? በቃ ከዚህ ውጪ እናቴን በምንም ነገር ልታግዘኝ አትችልም? አዎ አይደለም። አይገርምሽ በአንድ አዳር እንኳን የሚያዋጣ አልነበረም። ግን ሁኔታሽን ሳየው በጣም ስላሳዘንሽኝ ነው። ለማንኛውም አሁን ሀሳብሽ ምንድን ነው? ሰማኛለህ፣ እናቴ ክብሬን እንድጥልና ከማንም ወንድ ጋር እንድጋደም አድርጋ አይደለም እሺ ያሳደገችኝ። ስማኝ፣ ከአንተ ጋር አድሬ በማገኘው ገንዘብ እናቴ ከምድንልኝ አይኔ እያየ ብትሞትብኝ ይሻለኛል። እሺ እንግዲህ ምንም ማድረግ አይቻልም። የሚያዋጣሽን አንቺሽ የምታውቂው። እኔ እንኳን ጥሩ አማራጭ ነበር የሰጠውሽ። ታይገርምሽ ሁለተኛ እመጣለሁ ብለሽ ብታስብ እግሬ ላይ ወርቅሽ ይቅርታ ጠይቀሽኝ ነው ነገሮች ሁሉ የሚሳኩት። አታስበው፣ መቼም ድጋሚ አልመጣም መቼም። Thank you.
ደምሽ የለም እንዴ? የለም። እንዴት እንደናፈቅሽ ታውቅ አልቀረበም። ማርያም ቸምሬ ነው። ባለፈው ራሱ ወንድምሽ ፍት ለሰምሽ ምን ያህል ተወሰወስኩ። እንደስማ ብታደርግ አሪፍ ነበር። ለምን እንዴ? ሁሌ ድብቆሽ ከምን ጫወት አንድኛውን አፈንድተ ነው በነጻነት ፍቅራችን እንድናጣጥም ነው። እሱ እንኳን አይቀርም ግን አሁን አይደለም። እና መቼ ነው? እሱን ፈጣሪ ነው የሚያውቀው። ይልቅ እሱን ተይውና አሁን አንገባ። መቼ አሁን አንዳ ያማንዴ አሁን ለምን አይሆንም? ቴዲ ቢመጣስ? ለሱ ችግር የለም ደውዬ ሩቆታል እኮ አለ። ችግር የለም ነው ልክሽ። የት ጣፎ? ቆይ አንተ ዘረስም ታረጋለህ? የምን ችግር ነው እሺ የተፈጠረው? መጣውሽ። አሁን ያስጠራሽ እናትሽን ከዚህ ሆስፒታል ማስወጣት እንዳለብሽ ልነግርሽ። ለምን ዶክተር? ምክንያቱም የአልጋ ሳይከፍሉ ከዚህ በላይ መቆየት ስለሌለባቸው። እና አልጋ መክፈል አትችልም ብላችሁ አወጣችሁ ልጥሏት ነው? አዝናለሁ፣ ይሄ የሆስፒታሉ ህግ ነው። ቆይ የሆስፒታሉ አሰራር ቢሆንስ? ሁሉ ነገር እንደወረደ ይቀበላል እንዴ? እሺ ቢያንስ እኔ እንኳን አላሳዝናችሁ? እባክሽ ሜላ ተረጅኝ። እባክህ ዶክተር አንተም ተረዳኝ። በዚህ ሁኔታ አሁን እንዴት ነው ይዣት መውጣ? ብችል ደስ ይለኝ ነበር ግን የሚሆን ነገር አይደለም። ዶክተር እባክህ የመጨረሻ ውሳኔ ይሄ ነው? እሺ ቢያንስ የዛሬን ብቻ ታገሰኝ። እባክህ ዶክተር የዛሬን ብቻ። አንድ ቀን ችግር የለውም እኮ ግን በአንድ ቀን ምን ልፈጥሬ ነው? እባክህን አቶ ታምራት፣ እናቴን አይን እያየኸው ላጣት ነው። እባክህ እናቴን አድንልኝ። የፈለግከውን ነገር አደርጋለሁ፣ ብቻ እናቴን ብቻ አድንልኝ። ይኸውልህ አቶ ታምራት፣ ትናንትና ለተናገርኩ ነገር በጣም ይቅርታ አድርግልኝ። ግን አሁን ይቅርታ እባክህ። በቃ ትንሽ ትንሽ ምን መብሰሉ ላይ ቀር ማገቢ ይጨርሳለሁ። እንዲህ እግሬ ላይ ወድቀሽ ለምነሽ ልጠይቅኝ ያዙ ሊቀቁኝ አልሻለ። ለማንኛውም በኋላ ደግሞ የአንድ ቦታ ላይ የሚልሽ ቦታ ትመጫል። እሺ እሺ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። በቃ ይጀ እኔ የምለው ፍቅር የሆነ ጥያቄ ልጠይቅ ነበር። ጠይቅኝ። ምንድን ነው? የምር ግን እንደምትለው ታፈቅረኛለህ? ይሄ ደግሞ ምን አይነት ጥያቄ ነው? ዝም ብለህ ጠየቅኩን ብቻ መልስልኝ። አዎ አፈቅርሻለሁ። ግን ለምን ጠየቅሽ? አይ ዝም ብዬ ነው። ዝም ብለሽማ አይደለም። ቆይ እንደዚህ እንድታስብ ያደረገሽን ነገር ለምን ማትረጋ? ለምንድን ነው ግን እኔን ከዚህ ነገር ውጭ ትሪት የማታደርገኝ? ማለት እስኪ አስበው፣ እኔ እናንተ እኮ ብዙ ጊዜያችን የምናሳልፈው አልጋ ላይ ነው። እንደ ሌሎች ፍቅረኛሞች አንደዋወልም፣ የራሳችን የሆነ ጊዜም አናሳልፍም፣ ስለ ወደፊታችንም አናስብም። ቆይ ግን እኔን የምትፈልገኝ ለዚህ ነገር ብቻ ነው እንዴ? አረ ማሪ፣ እንደሱ እኮ አይደለም። እኔም እኮ ከአንቺ ጋር ጊዜ ማሳለፍ ፈልጋለሁ። ግን ደግሞ ወንድምሽ ወንድሜን ምክንያት አታድርገው። ወንድሜ ስለኔና ስላንተ ግንኙነት አለማወቁ እኔ እናንተ እንዳንደዋወል ሆኖ እንዳንገናኝ ማድረግ አይችልም። ቆይ ዛሬ ምን ሆነሻል ማሬ?
እኔ ማላቀ የተፈጠረ ነገር አለ እንዴ? በዛ ላይ ደግሞ ለሌላ ነገር ስትፈልገኝ እንዴት ብለህ እንደምታገኘኝ ያውቃል። ስለወደፊታችን ለማውራት የግዴውን ነገር መፈጠር አለበት እንዴ? እሱ እንኳን የለበትም። ስለዚህ ስለወደፊታችን ምን እንደምታስብ ማወቅ ፈልጋለሁ። ስለዚህ የምር እንደምትለው የምትወደኝ ከሆነ ስለኔና ስላንተ ግንኙነት ለወንድሜ ግልጹን ንገረው። አዝናለሁ ማሪ፣ ይሄን ነገር ማድረግ አልችልም። ለምን? እንደውም ተው ማወቅ አልፈልግም። እኔ ምለ ያሬድ ግን ፍቅረኛ አለው እንዴ? ያሬድ ነው። ለምን ማለት እንዴት ፍቅረኛ የለውም? እስካሁን መያዝ ስለማይፈልግ ነው እኮ። ለምን? ያው ፍቅረኛ ይዤ እኔ መጨናነቅ አልፈልግም ነው የሚለው። እና ምንም ሴት አያውቅም ማለት ነው? ማ ያሬድ? ኧረ አታስቂኝ። ሲጀመር ከሴቶች ምንም ያውቀው ነገር አለ? ምንም እኮ የለም። እንዲ ሚስት አይፈልግ እንጂ እኮ እንደ ሴት የሚወደው ነገር የለም በዚህ ምድር ላይ። እንዲ ማለት በቃ ሴትን ለአዳር እንጂ ለትዳር አይፈልግም። እንዲ ያሬድና ሴት መርፌና ክር ናቸው። አልተተዋወቃችሁም? አላመሽኝም እንዴ? አለማመን ሳይሆን ትንሽ የቸኮልን ስለመሰለኝ። እንዴ እና ሁለታችንም ከተዋደድን ብንቸኩል ምን ችግር አለው? እሱማ ግን ምንም ነገር ቢፈጠር አታወኝም አይደል? አይደለም መቶ ይቅርና ከአንቺ ውጭ ሌላ ሴት ዞር ብያለሁ። አንቺ ሙች በለኝ። ማሬ ሙች እያልኩሽ ሄሎ አንተ
እስካሁን ተኝታል? አረባከረባክ በፈጠረ ተነስ። እንደዚህ እኮ ተኝተ ለሚያይ ሰው እኮ የሞላልክ ሆነ የምትመስለው። ስንት ሰዓት ሆኖ ነው? 4 ሰዓት ሆኗል እኮ። የምር ነው? አንተ 4 ሰዓት ሊሆን ነው? ሱልማ ነገርኩ። እኔ ሁሉ ግራ የሚያጋባኝ እንዴት በእንደዚህ አይነት ሁኔታ እንግሊዝ እንደምንገባ ነው። ውይ አንተ ደም ተከፈተልኝ ምን ለመተወሮ ነገር አጣቀም። በቃ የተለመደ ቦታ እንገናኝ። በልሻፍት ነው ብዛት ቆዩ እንዴ? አረቶ እኔ ማለም እጆአሉ አንዴ። ምኑን ለመድኩ? ቀሴት ጋር ስታድር አርፍ ለእንደምትመጣ ነው። አሁን ለመናገር ነው ለመጆአሉ ምናን ብለ ማይመስል ነገር መታወራው? ይውል ባገኘውት አጋጣሚ ሲሰኝነትን እየነገርኩ እንድታፍር ነው ማረገ። ማን ነው የሚያፍረው? እኔ ቀልደኛ ነኝ አንተ ባክ። በልሽ ነው እንዴ? ስማ ብሩን ቆጠርከው እንዴ? አዎ። ስንት ነው? 200,000 ብር። የምር ነው? አዎ። ምን ነው? አይ እንደዛ አልጠበቅኩም ነበር። ለፕሮሰሱ የሚያስፈልገን ብር ሞላልን ወይስ ይቀረናል? አይ የሞላልን ይመስለኛል።
ባለፈው ለደላላው 70 ሺህ ብር አልይሰጠ ነው? አሁን መጨመር የሚጠበቅበት ታዲያ 230 ሺህ ብር እኮ ነው። እና ታዲያ አጃችን ላይ 30 ሺህ ብር አለ እንዴ? ኧረ አናጣም እንዴ? ቤት ውስጥ ራሱ እኮ ያልተሸጡ ብዙ ስልኮች አሉ። እነሱን እንዳለ ከሸጠን እኮ ከ30 ሺህ ብር ራሱ ይበልጣል። ስለዚህ ነገር ነገውኑ ፊክስ አድርጎሽ ፒስ የሚያስፈልገኝን ገንዘብ እኮ አግኝቼ ነበር። ትላንትና ነው ወደዚህ ይዤ ስመጣ ሌቦች የሰረቁ። እሺ ከዚህ በኋላ እናቴ ተስፋ ምንድን ነው? ጌት ብዬ ያንኑ ገንዘብ ማገኘው? እናቴን ካጣሁት በእኔ ምክንያት ራሴ መቼም ይቅር አልለው። እሺ ተረጋግኝ፣ የሆነ መፍትሄ እንፈልጋለን። እናቴን የሚያሳጣ ከባድ ስህተት ሰርቼ እንዴት ነው የምረጋጋው? ዶክተር እሷ እኮ ለእኔ ብዙ ነገር ሆናልኛለች፣ ብዙ ነገር ከፍላልኛለች። እኔ ግን ይህን ትንሹን ነገር እንኳን ማድረግ አቃተኝ። እባክሽ ሜላት፣ አሁን ስለተፈጠረው ነገር እያሰብሽ አትጨናነቂ፣ መፍትሄው ላይ ብቻ አተኩሪ። እሺ ቆይ መፍትሄው ምንድን ነው? አንቺ ድጋሚ ለእናትሽ ስፖንሰር አፈላልግ፣ እኔ ሆስፒታሉን ለአንድ ሳምንት እንድታገዝሽ አደርጋለሁ። ሰላም ለዚህ ቤት። ሰውዬው የለም እንዴ? አዎ የለም፣ ወጥቷል። እንኳን ወጣ። ምን ሆነሻል? አይ ምንም። እንዴ እና ወደ ልትሄጂ ነው? ውስጥ መጨረስ ያለብኝ ስራ አለ። እንዴ ታዲያ ትተሽኝ ልትገቢ ነው? ችግር የለውም፣ አሁን ቴዲ ይመጣል። እንዴ ቆይ ምን ሆነሻል? ሳላውቅ ያስቀየምኩሽ ነገር አለ እንዴ? ማን አንተ? አረም በወጣት አስቀይመኛለ? ዝም ብዬ ነው። እርግጠኛ ነሽ? አዎ አታስብ። አና እርግጠኛ ነሽ? አዎ እርግጠኛ ነኝ። ሄሎ የት ነህ? ወደ ሰፈር እየመጣሁ ነው። ደላላውን አገኘኸው እንዴ? ዴ አው አግኝቼው ብሩን ሰጥቼው እየተመለስኩ ነው። እስቲ በእናትህ ካራቀ ደውለትና መልሰህ ብሩን ተቀበለው። ለምን? እስቲ ያልኩን አድርግ መጀመሪያ፣ ከዛ በኋላ በዝርዝር እነግርሃለሁ። እሺ ልሞክር። በቃሽ። ምን አለ? ስልክ አያነሳም፣ ግን እንዳየው እንዲደውልልኝ ብዬ ቴክስት አስቀምጬለታለሁ። እስቲ በእናትህ ደግመ ሞክርለት። ሞክርለታለሁ። ቆይ ግን ምን ተፈጥሮ ነው? እሱም በኋላ ስንገናኝ እነግርሃለሁ። አሁን ደረስክ? እሺ በቃ መጣሁ።
እና ታዲያ 200 ሺህ ብር የከምን ወጪ ነው ማለት ነው? እያየው አይደል እንዴ? በጣም ነው የሚገርመው። እና ታዲያ ምንድነው ማድረግ ያለብን? እንደኔ ግን ብሩን ከደላላው ለተቀበለን بنመለስላት አሪፍ ይመስለኛል። ከዛስ ማለቴ ቆይ 200 ሺህ ብሩን እንዳዲስ እንፈልግ ነው እንዴ? በእኛ ምክንያት የሰውት ከመያልፍ ከእንዳዲስ ብንጀምር አይሻል? አይሻልም እንዴ? አይሻልም። ሆ ይሁን ለበዛም ሆነ በዚህ ብሩ እጃችን ላይ ገብቷል። እጃችን ላይ የገባው ደግሞ አባከን የለብንም። ደግሞ ከዚህ በፊት ስንት ሰው ሰርቀን ይለ እንዴ? ያ ሁሉ ህዝብ ችግር ላይ ይውደቅ በምን እናቃለን? ደግሞ የከደላሶ ችግር በምን ይለያል? የነዛን እኮ ሳናቅን ያጠፋ ነው። ይሄንን እኮ ያወቅን ነው። ያወቅንም አላወቅንም ጥፋት ነው። እሺ በቃ ያንተን ተወና የኔ 150 ሺህ ብር ከደላላው ላይ ተቀበልልኝ። ሌላውን 50 ሺህ ብር እኔ ራሴ ተፍተፍ ብዬ ሞላለሁ። እኔ እኮ ለኔ ብቻ አይደለም ማስበው ላንተም ጭምር እኮ ነው። ለጊዜው ለኔ ማሰቡን ተወና ያልኩን ብቻ አርግልኝ። እሺ ምን አገባኝ። ስንት ብር ነው? 150 ሺህ ብር። እንደዛ አይደል ያልከኝ? አዎ። አመሰግናለሁ። እንግዲህ ቀሪውን 50 ሺህ ብር ለማግኘት ከነገ ጀምሮ አብረን ተፍተፍ እንላለን። እሺ ወንድሜ። እኔ የምልህ ዶክመንቱ ላይ የሆስፒታሉ ስም አለ? አዎ አለ። እና ታዲያ እዛ ለምን አትሄድም? መጀመሪያ እኮ ብሩ ይምላልኝና ከዛ በኋላ ሄዳለሁ ብዬ እኮ። እንደኔ ግን እስኪ ሞላልህ ከምትጠብቅ ያለውን ብር ይዘህ ሄደህ የሚሆነውን ነገር ብታይ አሪፍ ይመስለኛል። እስቲ አስብበታል። አንተ ግን ምን አይነት ክፉ ሰው ነህ? ብሩ እንኳን የሕክምና እንደሆነ ያወቅ ምንም አይሰማክም? በዚህ ሰዓት ከራሴ ውጭ ለማንም አላስብም። እሱንማ ያየሁት ነው። ግን ቆይ ባንተ ምክንያት የሆነ ሰው ሲሞት ምንም አይሰማህም? ሲጀመር እኔ ምን አቀማለኝ እናለው ለአንድ ሰው መሞት ምክንያት ለሆነ የሚችለው ማለት እኔ 200 ሺህ ብሩን ወሰርኩትም አልወሰርኩትም ቀኗ ከደረሰ መሞቱ አይቀርም። ይሄማ ተራ ሎጂክ ነው። አማኝ ብትሆኚ ተራ ሎጂክ እንዳልሆነ ይገባሽ ነበር። መቼም መልስ አታጣም። ይልቅ ቆይ ያሬድ ምን ሊያደርግ ነው ያሰበው? 150 ሺህ ብሩን ሊመልስላት ነው? እንዴት ማድረጌ ሞልቼ 200 አድርጌ እመልስላታለሁ ነው ያለው። እንዴት አድርጎ? Thank you.
በሉ በቃ እኔ ልሂድ። ወዴት ነው የምትሄደው? ወደ ቤት ነው። እዚሁ ተረሻል? ለምን? አታስባክ ደና አይ ማን ደና አይደለም ማለት በእሳት ስለመሸ ከመትሄድ እዚሁ ተርሻል ብዬ ነው እንዴ? ሌላ ጊዜ ከዚህ ባለፈ ሰዓት ሄዳ ነበር እንዴ? ዛሬ ምን የተለየ ነገር አለ? እንደፈለክ በቃ ቤስ ድርስ ደውል። ያሬድ ደህና ነህ? እሺ አሁን ወዴት ነው የምትሄደው? ወደ ቤቴ ነው። አትዋሽ። የምሬን ነው። ለምንድን ነው የማዋሸው? ሀኒሙሽ መጠጥ ቤት አልሄድም ብለህ ማልልኝ። ቆይ ለምንድን ነው በሆነ ባሉ ነው የምታስመኝ? ዝም ብለህ ማልልኝ። እሺ በቃ ሀኒሙሽ መጠጥ ቤት አልሄድም። አፈቅራለሁ። ወይ ለምን እንደዚህ ከምትሆን በአካል አግኝታ አታናግራትም? ምን ብዬ ነው ማውራት? መቼም የሆነ ነገር ልትነግራት ካልፈለክ በጤና ዝም ብለህ በየቀኑ አትከተላትም። እሱማ ድፍረቱን አጣው እንጂ ይሁሉ ነገር የተፈጠረው በእኔ ምክንያት እንደሆነ ብነግራት ደስ ይለኝ ነበር። እየቀለድክ መሆን አለበት። እኔ አልቀለድኩም። ሁሉንም ነገር ተናግሬ የሚገባኝን ቅጣት ካላገኘው ድረስ ምንም አይመረው ይረፍት አይገኝም። አረ እሺ ቅጣቱ ምንድነው? ንገረኝና እኔ ልቅጣ። ምንድነው? እሺ እኔ ሞትን ቢሆን ግድ አይሰጠኝ። አጼ ቴዎድሮስ ምን? ይኸውልህ ዝም ብለህ አጉል ጀግና ጀግና ያጮተ እንደው አደራን ቢያንስ እኔ እንኳን ፕሮሰሱን ጨርሼ ከዚህ ሀገር እስኪወጣ ይሄን የጅል ሐሳብ ነው ወደዛው ሰድልኝ። አሁንም አንተ ስለራስህ ብቻ ነው ታስበው አይደለ? ቆይ ግን አንተ መቼ ነው ከራስህ አልፈህ ስለሌላ ሰው ማሰብ ጀመረው? ሲጀመር መቼ ለራስህ አስቤ ጨርስኩና ነው ለሰው ማስበው? ይቀልዳል እንዴ? ሲጀመር ተረቱን ከራስ በላይ ንፋስ ነው የሚለው። በጣም ተሳፍራል። አንተ መቼ የምትለወሰው አይደለ? እሺ ቆይ ወዴት ነው የምትሄደው? አንተ ያሪድ ምንድነው? ለምን ያወጣው? ምን አቀለታለሁ? ይሄ ሰሞኑ ዝም ብሎ እያኮረፈ ነው። አሁንማ ነው የሶስት አመት ልጅ ማባበል እኮ እየመሰለኝ ነው። ምን አገባኝ ነው?
ምን እያረግሽ ነው? ማነህ? ምንድን ነህ? ቆይ ከየት ነው የመጣው? ቆይ አንዴ ተረጋጊ፣ ላስረዳሽ። ቆይ ማን ፈቅዶልን ነው ቤቴ ድረስ የገባው? እሱን እኮ ነው ላስረዳሽ አልኩሽ። ጦር በልሽ አስረዳኝ። ናውጣ። ያሬድ እባላለሁ። የእናትሽ የቅርብ ወዳጅ ልጅ ነኝ። የእኔ እናትና የአንቺ እናት የቆዩ ወዳጆች ነበሩ። አውቃለሁ እናቴ ከሞተች ቆይታለች፣ ግን ቢሆንም ቀረቤታችን የዝምድና ያህል ነበር። ግን ምን ዋጋ አለው? ሁሉም ነገር ታሪክ ሆነ። አሁንም እኮ አልነገርከኝም ለምን እዚህ ቤት እንደተገኘ። እናትሽ መሞታቸውን ሰምቼ ለቅሶ ለመድረስ ነበር አመጣ። በዚህ ምሽት እንትን ከባህር ዳር ስለሆነ የመጣሁት ለዛ ነው የመሸብኝ። እርግጥ ነው ነገ መምጣት እችል ነበር፣ ግን ስላላስቻለኝ ነው። አሁን ለማንኛውም ቤት የለቀጠ። ምን ነው አላመንሽኝም እንዴ? ግድ አይሰጠኝም። አሁን ለማንኛውም ቤቴ ለቀውጣ። አንቺ ግን ቆይ ምን አይነት ጨካኝ ሰው ነሽ? አልሰማኝም? ቤቴ ለቀውጣ። የምርሽን? አዎ የምሬን ነው። ሂድ ውጣ። አንቺ ግን ቆይ ምን አይነት ጨካኝ ሰው ነሽ? እኔ እርሜን አወጣለሁ ብያለሁ እንዴ እዚህ ድረስ የመጣሁት? እንዴት እንደዚህ ትይኛለሽ? ትንሽ እንኳን አላሳዝንሽም? ከባህር ዳር ድረስ መጥቼ በቃ ተረጋጋ። ምን አለበት መቃብሯን እንኳን አሳይተሽኝ እርሜን በወጣ። እሺ ተረጋጋና ቁጭ ብለን እናወራለን። ቁጭ በል። ተይኝ እስቲ። እርሜን አትወጣም እያለሽኝ እንዴት ብዬ ነው የምረጋገው? ለቅድሙ በጣም ይቅርታ። እኔ ይህን ያህል የምትቀራረቡ ስላልመሰለኝ። ችግር የለውም፣ ግን እንዴት እኛን አታውቂ ነው? እኔ እኮ በደንብ ነው የማውቅሽ። የምርህን ነው? አዎ፣ ግን በስም ብቻ ነው። እኔ ግን ስለ እናንተ ምንም ነገር አላውቅም። እሱንማ አየውኝ እኮ። ለነገሩ እናቴ ከሞተች በኋላ ግንኙነታቸው መቀዝቅዞ ስለነበረ ለዛ ነው ማለት ነው ማላቃችሁ ይሆናል። ግን ለምንድን ነው ማታ እንደዛ ልታደርግ የነበረ? በእናትህ ድጋሚ ስለ እሱ ነገር ማሰብ አልፈልግም። ለምን? በእናትህ አሁን ስለ እሱ ማውራት አልፈልግም። እርግጠኛ ነሽ? በቃ አልፏል። ትናንትና የተፈጠረው ነገር ላይመለስ ማለፉ ማለት አልገባኝም። ማለቴ ከዚህ በኋላ አታደርጊው። ማታደርጊው ከሆነ ደግሞ እኔም ደግሜ አላነሳብሽ። በቃ እኔ ልመለስ። አትገባም? አይ ልሂድ፣ ባይሆን ነገ እመጣለሁ። ሆቴል ይዛል እንዴ? አዎ፣ ትላንት አንቺ ጋር ከመምጣቴ በፊት ይዤ ነበር። አይ እንደዛ ከሆነ ጥሩ ነው። በቃ እሺ፣ ደህና ደሪ ሜላት። ምንም አይነት መጥፎ ነገር እንደማታደርጊ ቃል ገብተሽልኛል አይደል? አዎ።
እባክሽ ቃልሽ እንዳታጥፊ። እሺ ደህና ደር። ደህና ደር። አብኝ እኮ አራሉ አልጠፋም። የት አለ? ያው ከተገናኘን እኮ ሳምን ሊሞላን ነው። ያው የሰሞኑን ጉዳይ ታቂው ያለ ለዛ ነው የጠፋሁት። እሱንማ ብዬ ነበር የታገስኩት፣ አሁን ግን በጣም በዛ። እሺ ይቅርታ። ባዶ ይቅርታም አልፈልግም። እና ምንድን ነው የምፈልጊው? እሱን ነገ ስንገናኝ ነው የምነግርህ። ነገ ቀኑ ሙሉ አንተ ጋር አብሬ መዋል ነው የምፈልገው። ወይ አኒ ነገ እንኳን አልችልም። ለምን አትችልም? ነገ አንድ መጨረሻ ያለብኝ ጉዳይ አለ። ሁሌ ምን ላገኝ ስል ነው እንዴ ጉዳይ የሚኖር? ቆይ ግን አንተ ግን መቼ ነው ለኔ ጊዜ የምትሰጠኝ? እንደውም የነገውን ፕሮግራም ሰርዘህ እኔ ጋር እንድትውል ነው የምፈልገው። ወይ እንደሱ እንኳን ማድረግ አልችልም። አትችልም? ለኔ ሲሆን ምንም ነገር ማድረግ አትችልም አይደል? እሺ በጣም ነው የማመሰግነው። ቻው። አረ በጭራሽ እንደዛ አይደለም። ሄሎ ሄሎ እንደዚህ አይነት ስሜት የተሰማሽ አይደለም? አረ እሱ እኮ አጋጣሚ ነው። በሰዓቱ ልቋቋመው ማልችለው ስሜት ስለነበርኩኝ ነው። ለዛ ነው። ያ ስሜት ከየት ሊመጣ ቻለ? ምናልባት ለእናቴ ሞት ተጠያቂዋ እኔ እንደሆንኩ ስለተሰማኝ ይሆናል። ለእናትሽ ሞት ለምንድን ነው ራስሽን ተጠያቂ የምታደርጊው? ታሪኩ በጣም ረጅም ነው። ባይሆን ሌላ ጊዜ በሰፊ ያጫውታል። ከዚህ እንውጣ አይደል? ወዴት ነው የምንወጣው? እኔ እንጃ። ብቻ ወተን አየር ብንቀበል ይሻላል ብዬ ነው። በዛውም ደግሞ የእናትሽ መቃብር እንሄዳለን።
እንዴ ሃኒ እንዴት መጣሽ? እንዴት መጣሽ ወይስ ለምን መጣሽ? አረ እንዴት መጣሽ? ቆይ ለቴዲ ምን ብለሽ ነው የመጣሽው? ዛሬ ፍቅረኛ ጋር ነው የማድረው ብየው ነው። ምን? የምርሽ ነው? አረስ ቀልድ ነው ጓደኛዬ ታማልሽ ብየኔ የመጣሁት። እና መጀመሪያውን እንደሷ አትይም ነበር እንዴ? እኔማ ትንሽ ላስደንግጠ ብዬ ነበር። በዛ ላይ ትላንት አናዳኝ ስለነበር ለሱ ብድር መመለሴ ነበር። እሺ ይሁንልሽ። ምን ነው? ምን ነው? ፊትህን ጥለዋል እኮ ወይስ በመምጣት ደስተኛ አይደለም? አረ እንደዛ አይደለም፣ ደስ ብሎኛል እኮ ትንሽ ስለደከመኝ ነው። አይዞህ የኔ ፍቅር፣ አሁን የሚገርም ማሳጅ ሳደርግ ይለቃል። አይ ችግር የለውም፣ ስተኛበት ይተወኝ ይሻላል። አዎ ይሻላል። ደህና ነኝ። አንተ እንዴት ነህ? እንዴት ነህ? ምን ሆነ ነው ግን እንደዚህ የጠፋኸው? ኧረ አልጠፋሁም አለሁ። ታዲያ ከዚህ በላይ እንዴት መጥፋት ፈልገህ ነው? እሺ ቆይ አሁን ለማንኛውም የት ነህ? ቤት ነኝ። መጣሁ፣ በቃ የማናገርህ ነገር አለ። ኧረ ኧረ እንዳትመጣ። እንዴ ለምን? ማለቴ ልወጣ ስለሆነ ብትመጣም አታገኘኝም። እዛው የለመድ ነው ቦታ እንገናኛለን። በቃ እሺ፣ የተለመደው ቦታ እንገናኝ። እሺ እሺ። በመጨረሻ የሚሄድበት ቀን ደረሰ። መቼ ነው የምትሄደው? ቀጣይ ሳምንት። እንዴት እንደዚህ ፈጠነ? ፈጠነ እንደውም ከተባባልነው ቀን በጣም ነው የዘገየው። አይ እንደዛም ከሆነ ጥሩ ነው። እና ምን ያገኛኝ ልትሰናበተኝ ነው? ለሱ እንኳን ጊዜ አለ። አሁን የፈለኩ እህቴን አደራል ስለፈለኩ ነው። ሰላም ለዚህ ቤት። አንተ ምንም እንደዚህ ጠፋህ? መጀመሪያ ሰላምታ አይቀርም ነበር? እኔ እናፍቄሽ ነበር። ለማንኛውም አመጥቼልሻለሁ፣ ሀሳብ እንዳይገባሽ። ቁርስ በልተሻል ወይስ እየጠበቅሽኝ ነው? መብላቱ እንኳን አልበላሁም፣ ግን ደግሞ አንተን እየጠበቅኩ አልነበረም። ይሄ ደግሞ ምን ማለት ነው? እኔን እየጠበቅሽኝ ካልሆነ ለምንድን ነው ያልበላሽው? ጾም ስለሆነ ነው? በማክሰኞ ምድር ደግሞ የምን ጾም አመጣሽ ነው? ወይስ ላንቺ ተጨምሮልሽ? በያውን ትንሽ ነው ተነብላ። እኔ ሰርቼ እዚህ እንበላለን አይሻልም? እሺ እንደዛ ከሆነ ደስ ይለኛል። ታዲያ ለምን ወተን የሚያስፈልገን ነገር አንገዛ?
መኪናው እዛ ጋ ነው እንግዲህ ይመጣል ያለው። ተይ እንጂ እንደሱ አትሁኝ። ሁሌ እንደዚህ እንድታቅፋት ነው የምፈልገው። ያው እንግዲህ ከዚህ በኋላ እኔ የለውም፣ የእሷን ኃላፊነት ለአንተ ሰጥቻለሁ። ምንም ብታደርግ እንዳታስቀይማት። እሺ ወንድሜ፣ መልካም ጉዞ። በሄድክበት ጥሩ ነገር ይግጠም። አመሰግናለሁ። አንቺ አልቃሽ ከምትነፋረቅ ሄደሽ ቀፊና ተሰናበችው እንጂ በሉ በቃ ነው ልጅ። መልካም ጉዞ። ዛሬ ግን ምን ሆነሃል? ልክ አይደለም። ምን ሆንኩኝ? አይ እኔ እንጃ። ከመጣ ሰዓት ጀምሮ ግን ተክሰሃል። ቆይ የሆንከው ነገር አለ? አረ ምንም አልሆንኩም። ትንሽ ጓደኛዬን ስለሸኘሁት ደብሮኝ። አዲስ አበባ ጓደኛ አለህ እንዴ? ከባህር ዳር የመጣ አንድ ጓደኛ ነበረኝ። ያው ከሀገር ለመውጣት ዋናውን አየር መንገድ ለመጠቀም ያለብሽ። ብዙ ትቀራረባላችሁ ማለት ነው? ወንድማማቾች በይ። በጣም ነው የምንዋደደው። እንደዛ ከሆነ እንኳን ከባድ ነው። በጣም እንጂ። እኔ ምን ልጠይቅሃለሁ ብዬ ረስቼው። አሁንም ሆቴል እንዲያስክ ነው? አዎ። ምን ነው ወጪው እንዴት ቻልከው? ውድ አይደለም እንዴ? ውድ ነው እሱማ፣ ግን ሌላ አማራጭ የለም። እና እዚህ እስከ መቼ ለመቆየት አስበህ ነው? እሱ እንኳን እንዳንቺ ፍቃድ ነው የወሰነው። አብረሽን ለመሄድ ፍቃደኛ ከሆንሽ ነገ ሆኑ እንሄዳለን። ያለብለዚያ ግን ለዘላለም እዚህ ነው የምቆይ። እኔ እኮ እየቀለድኩ አይደለም። እኔም እየቀለድኩ አይደለም። ከዚህ በኋላ ለሳከ እንደሚሆን ላጣሽ አልፈልግም። ሰዓቱ እንዴት ነው የሚሮጠው? እባክሽ በይ በቃ እኔ ልሂድ። ትንሽ ተጫፈት ይላል እንጂ። አራይ ቤት ይሻለኝ። አራት ሰዓት ሊሞላ እኮ ነው። ከዚህ በላይ ከቆየሁ እዚሁ ማደሬ ነው። እና ምን ችግር አለው? እዚሁ ታድራለህ። ምን ላይ ተኛለሁ? አልጋ ላይ አድራለሁ። ቆይ ሻንቺስ? እኔም አልጋው ላይ አድራለሁ። አልጋው እንደሆነ እንደምታየው ትልቅ ነው። ለሁለታችን የሚበቃናል። መብቃት ወይ ችግር ብለሽ ምን አልከኝ? እሺ በቃ እዚሁ አድራለሁ። እሺ እኔ የምልሽ ምን ልትይኝ ነበር? አንተ ምን ልትለኝ ነበር? እኔማ ዝም ብዬ ነው። እኔም ዝም ብዬ ነው። እሺ እሺ። ግን እኮ እሺ፣ አሁንስ ምን ልትይኝ ነበር? እኔ ማለልሽ የነበረው
ቆይ ግን እንደዚህ እንዴት ሊሆን ቻለ? ምንም ሊገባኝ አልቻለም። ምን አስነክተኝ በዚህች አጭር ጊዜ ውስጥ እንደዚህ ሆንኩል? ያው ፍቅር ነው። ቢሆንም በጣም አጭር ጊዜ እኮ ነው። ፍቅር እኮ በጊዜ የሚገደብ ነገር አይደለም። ልብ ለልብ ከተግባባን አንድ ሰዓትም በቂ ነው። እሺ ቆይ፣ እኔ ጋ ያለው ስሜት አንተ ጋ ማለ? ለዞም ከአንቺ በላይ ነው። የምሬ ነው? አዎ የምሬ ነው። በጣም ነው ማፈቅርሽ። እኔም በጣም ነው ማፈቅር። መቼም ደግሞ ላጣል ሄሎ። ወይ ፍቅር፣ የት ነሽ? ቤት ነኝ። ምን ነው? አንድ የምነግርሽ ነገር ነበርና እንድንገናኝ ፈልጌ ነው። እና ለምን ቤት አትመጣም? አይ ቤት አይሆንም፣ ሌላ ቦታ። እሺ የት እንገናኝ? በቃ ከሀያ ደቂቃ በኋላ የተለመደው ቦታችን እንገናኝ። እሺ ነገር ልብሽ እንደሚሰብረው አውቃለሁ፣ ግን ደግሞ ከመናገር ውጭ ሌላ አማራጭ ስለሌለኝ እነግርሻለሁ። ቆይ ምንድን ነው እሱ? የተፈጠረ ችግር አለ እንዴ? የተፈጠረ አዲስ ችግር የለም። ግን አረ ምንድን ነው ፍቅር? ንገረኝ፣ አታስጨንቀኝ። እንድንለያይ ይፈልጋል። ቆይ ግን ለምንድን ነው እንደዚህ የምትለው? ምን አጥፍቼ ነው? አንቺ ምንም ነገር አላጠፋሽም። ሁሉም ጥፋት ያለው እኔ ጋር ነው። ሲጀመርም ሳላፈቅርሽ እዚህ ሁሉ ነገር ውስጥ መግባት አልነበረብኝ። ሳላፈቅርሽ? አዎ እኔ አንቺን የቀረብኩሽ አፍቅሬሽ ሳይሆን ለጊዜያዊ ስሜት ነው። ምን? እየቀለድክ መሆን አለበት። ቆይ እስከ ዛሬ ሁሉ ዘመን አፈቅርሻለሁ ስትለኝ የነበረው ውሸትክን ነበር ማለት ነው? አዝናለሁ። አና ታዝናለህ? ቆይ ሁሉ ጊዜን ከጨረስክ በኋላ አዝናለሁ ስትለኝ ትንሽ እንኳን አታፍርም? ወይስ ልቤን የሚጠግነው ይመስልሃል? ለመጨከን ፈልጌ ሳይሆን አማራጭ ስላጣሁ ነው። ይህን ነገር ብዙ ጊዜ ልነግርሽ እያሰብኩ ድፍረቱን ስላጣሁ ነው የተውኩት። ቆይ ግን ምን አይነት ጨካኝ ሰው ነህ? ምን ብበድል ነው እንደዚህ የጨከንክብኝ? አይደለም ፍቅር ይዞኝ ነው። አሁንስ እንዴት ድፍረቱን አገኘ? ወንድሜ ስለሌለ ብቻዬን ስለሆንኩ ማንም የላትም ብለ ነው? በጣም ነው የማፈቅራት። በጣም የተገናኘንበት መንገድ በጣም ከባድ እንደሆነ አውቃለሁ፣ ግን እጣ ፈንታችን በዚህ መንገድ ነው የተጻፈው ብዬ ስላሰብኩ በጸጋ ተቀብየዋለሁ። በዚህ ሰዓት ከህይወቴ ማጣት ማልፈልገው ነገር ቢኖር የእሷን ፍቅር ብቻ ነው።
ፍቅር ወይ አንድ ጥያቄ ልጠይቅሽ ነበር። እሺ ጠይቀኝ። ምን መሰለሽ፣ አንቺ ሳታውቂው የሆነ ሰው አንድ በደል ቢበድልሽና ከጊዜ በኋላ የሰራሽ ስራ ጸጽቶት ይቅርታ ሊጠይቅሽ ሞክር፣ ምንድነው አንቺ ምላሽ የሚሆነው? እሱማ እንደ ጉዳዩ ክብደትና ቅለት ይወስነዋል። በቃ እሺ፣ ዝም ብለሽ ጉዳዩን ከባድ ነገር ነው ብለሽ አይሽው። ከባድ ከሆነማ ይቅርታ ስለማላደርግለት መጀመሪያውኑ ባይጠይቀኝ ይሻለዋል። ለምንድን ነው ይቅርታ ማታረግለት? ምክንያቱም ይቅርታ የማይፈታቸው ብዙ ችግሮች አሉ። ለምሳሌ ምንም ቢፈጠር የእናትህን ገዳይ ይቅር አትለውማ። እንደዛ ማለት ነው።
ምንም ያህል ሞክር ራሱ ወደፊትም የምችል አይመስለኝም። እርግጥ ነው የተገናኘንበት መንገድ የተሳሳተ ነው፣ ግን እመኚኝ ከልቤ ነው የወደድኩሽ። ሁሉ ነገር የውሸት ነበር፣ መቼም አላምንህም። የመጀመሪያ ቀን ራስሽን ለማጥፋት ስትሞክሪ ያደንኩሽ ቀን ነበር። ለራሴ ምን ቢፈጠር አልተውሽም ብዬ ቃል የገባሁት። ስለዚህ በፈለግሽኝ ሰዓት ሁሉ ሁሌም ከጎንሽ ነኝ። ሌላው ደግሞ ይሄ ከአንቺ የወሰድኩት ብር ነው። በሰዓቱ የወሰድኩብሽ ቦርሳ ውስጥ የእናትሽን የሕክምና ፋይል እንዳየው ነበር ብሩን ልመልስልሽ ያሰብኩት። ከዛም ግን ምን ዋጋ አለው? ብሩን ይዤ ወደ ሆስፒታል ስመጣ እናትሽ አርፎ ነበር የጠበቁ። ከዛ በኋላ ስህተቴን ለማረም ነበረ ስከታተልሽ የነበሩ። ከዛ በኋላ ያለውን እንደምታውቂው ነው። ራስሽን ጠብቂ። አፈቅርሻል ያሬድ። ወይ ልጅና ሚስትን ለማን ጥለህ ነው የምትሄደው? ምን አርግዣለሁ? የምርሽን ነው?